ይህ ዲንቅ ሚዲያ ነጉ የሰዓቱን መረጃ ይዘን መተናል አብረን እንቆይ ከቲን ከ13 ዓመት በኋላ ችቺን ገቡ። ፕሬዝዳንቱ ወደ ዩክሬን የሚያመሩ የቸችም ወታደሮችን ከእናንተን ይዘን የትኛው ኃይል አያሸንፈንም ከሲሉ አብረታተዋል የሩሲያ አካል የሆነችው ቺጂኒያ ዩክሬንን የሚዋጉ ከ47,000 በላይ ሰዎች መላኳን አስታውቃለች የሩሲያው ፕሬዝዳንት ድላድሚር ከቲን በቺጂኒያ ትናንት ያልተጠበቀ ጉብኝት አድርገዋል ሕቲን የዩክሬን ጦር በምዕራባዊ ሩሲያ ዘልቆ ከገባ ከሁለት ሳምንት በኋላ ነው ወደ ደቡባዊ ካውካሰስ ሪፐብሊኳ ቺቺኒያ ያመሩት ከ13 ዓመት በኋላ ለመጀመሪያ ጊዜ በቺቺኒያ የተገኙት ፕሬዝዳንቱ ወደ ዩክሬን ለመዝመት ከተሰለጠኑ ወታደሮች ጋር ተገናኝተዋል ከቲም በዚሁ ወቅት ከእንደናንተ ዐይነት ወንዶች ይዘን በፍጹም በማንም አንሸነፍም ከማለታቸውንም ነው ክሬምሊን ያስታወቀው የቸችን ወታደሮች የሕይወት መስዋዕትነት በመክፈል አባት ሀገራቸውን ሩሲያን ለመጠበቅ ከዚህ ቀደም ያሳዩት ወኔ እንዲደግሙትም ጥሪ አቅርበዋል ፕሬዚዳንት ከቲም በሩሲያ የልዩ ኃይል ማሰልጠኛ ዩኒቨርሲቲ የተደረገውን ዝግጅት ከተመለከቱ በኋላ ከቺሂኒያው መሪው ራምዛን ካዲሮቭ ጋር መንከራቸውን ሬውተርስ ዘግቧል የህቲን እግረኛ ወታደር ነንኪ በሚል ደጋግሞ የሚናገረው ካዲሮቭ ቺህኒያ በዩክሬን ጦርነት ከተጀመረ አንስቶ 47 ሺህ ተዋጊዎችን መላኳና ከነዚህ ውስጥ 19 ሺዎቹ በጎ ፈቃደኛ መሆናቸውን አውስተዋል ካዲሮክ በአሜሪካ በሰብዓዊ መብትሰትና ወታደሮችን ወደ ዩክሬን በመላክ በ2020 ነ በ2022 ማዕቀብ እንደተጣለበት ይታወሳል ሀቲን ግን የቺጂኒያውን መሪ የጀግና ወታደሮች ተምሳሌ ታድርገው ደጋግመው መጥቀሳቸውን የሩሲያ ዋራዬ የዜና ወኪል ዘግቧል ከቲን ቺጂኒያ ከመግባታቸው አስቀድሞ በሰሜን ኦሽቲያዋ ቤልሳን ከ16 ዓመት በኋላ ጉብኝት አድርገዋል በቤልሳን ጉብኝታቸውም ከ20 ዓመት በፊት የ330 ሰዎችን ሕይወት የቀጠፈውን የሽብር ጥቃት አውስተው ከአሁንም አሁንም ሽብርተኞችን ነው። በኩርስክና ዶንባስ ክልሎች ከሲሉ ተደምጠዋል ፕሬዝዳንቱ አሸባሪ እና ወንጀለኛ ሲሉ የገለጹትን የዩክሬን ጦር ከተገቢውን ቅጣት ማግኘቱ እንደማይቀር አጠራጠሩ ኮሲሉ መናገራቸውን መናገራቸውም ተዘግቧል የዩክሬን ጦር የሩሲያን ድንበር ጥሶ በመግባት ሰፊ የሞስኮን ይስታ መቆጣጠር ከጀመረ ዛሬ 16 ኛ ቀኑን ይዟል የሩሲያ ጦር በአንጻሩ ስትራቴጂካዊ ፋይዳዋ ከፍ ያለ ነው የተባለላትን የዩክሬን ኒውዮርክ ከተማ መቆጣጠሩ ተገልጿል የሰዓቱ መረጃ ይህን ይመስላል በዚህ ቻናል አስተማሪ እና አዝናኝ መረጃዎች ይቀርባሉ ሰብስክራይብ ላይክ እና ሸር በማድረግ እንድታግዙን በትሕትና እንጠይቃለን ደህና ሁኑ